የተለያዩ የኢትዮጵያ ዜናዎችን ትኩስ መረጃዎችን የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን። ራይ ኳትን በዝባያ መስምናም ቢተኝነት ለማስወገድ ሰፊውን እንቅስቃሴ ሲያደርግ የነበረውና ፈንቅል እንቅስቃሴን ለተወሰነ ጊዜም በሊቀመንበርነት የመራው የማነ ንጉስ በትላንትናው ዕለት በትግራይ በኋታጣቂዎች የተገደለ መሆኑ ታውቋል። አነጋጋሪው ጉዳይ የየማነ ንጉስ መገደል ብቻ ሳይሆን የማነ ንጉስን ተከታትለው የገደሉት ሰዎች ምንጫቸው ከግድያም በላይ ሊሆን የሚችል መሆኑ ነው። የማነ ንጉስ ምናልባትም ከዚህ ቀደም አንዴ ተገደለም ለምን ተገደለም ማን ገደለው በማለትም በሜጀር ጀነራል ኃይሎም አሪያ ግድያ ዙሪያ ፋይሎም አንድ አዲስ ተከፍቶም የማጣራት ስራ እንዲሰራም ሰፊ ሆነው ትወታን ሲያደርግ ነበር። በነገራችን ላይ የሜጀር ጀነራል ኃይሎም አሪያ ባለቤትም ኳት ሰዎች ጋር በጥብቅ ስትሰራ ቆየች። በኋላ በመጨረሻው ሰዓት መከላኪያም በቁጥጥር ስር ሊያውላቸው ጫፍ በደረሰበት ሰዓትም ገደል ገብታ ሞተች በሚል መወገዷም የሚታወስ ነው። አንዳንዶች የኃይሎም ሚስት በመከላኪያ እጅ እንድትወድቅ ማድረግ ማለትም የሜጀር ጀነራል ኃይሎም አሪያን ግድያን በተመለከተ ከተም የመረጃውን ብላክ ቦክስ ለመንግስት መስጠት በመሆኑ ራሳቸው የዋት ሰዎች አስወግዷታል በማለትም ጠበቅ ያለ ጥርጣሪያቸውን ሲገልጹ ይስማል። የማነ ንጉስም ቢሆን የሃየሎ መናማማት መጣራት በተመለከተም በተደጋጋሚም ሲወተውት እንደነበረም የሚታወስ ነው። የማነ ንጉስ የሃየሎ አራያማማት በአዲስ መልኩም ፋይል ተከፍቶ ይጣራ በሚል ሲወተውት ከመቆየቱን ባሻገርም ራሱን ፈንቅል የሚለው ዋትን በዝባዊ ቢተኝነት የማስወገድ እንቅስቃሴ ከሃየሎ አራያ ጋር ጭምር የተያዘ መሆኑን በተለያዩ ጊዜያት በሚዲያም እየቀረበ ሲያስረዳ ነበር። ባንድ ወቅት በዚህ ዙሪያም ለኢትዮጵያ ፕሬስ ኤጀንሲ ማብራሪያ ሰጠው። የማነ ንጉስም የፈንቅልን አመጣጥና ትርጓሜም አንዲት ሲል ነበር ያስረዳው። ፈንቅል ማለትም የወጣቶች እንቅስቃሴ ነው። በአማርኛም በትግርኛም ተመሳሳይ ትርጉም ነው ያለው። አንድ ላይ የተደራጀም አምባገነን አይለን ማስወገድም ወይንም መፈንቅል ማለት ነው። በሁለት ምክንያት ነው ፈንቅል የሚለውን ቃል ይመረጥ ነው። ቃሉ ራሱ ማስወገድ ማለት ነው። ሁለተኛውና ዋናው አላማ ግን በ17 አመት የትጥቅ ትግል ብዙ ጀብድና ታሪክ የሰራውን ሜጀር ጀነራል ኃይሎም አሪያን የራያ ህዝብ ፈንቅል ብሎ ነው ስም ያወጣለት። በአውደ ውጊያ ላይ በሚያሳየው ጀግንነት በሚሰጠው አመራር በነበረው ህዝባዊነትና ቆራጥነት ሲዋጋ ስላዩት ፈንቅል አሉት። ስለዚህ ፈንቅል የሜጀር ጀነራል ኃይሎም ቅጽል ስም ነው። በየማነ ንጉስ አረዳድ መሰረት ኃይሎም አሪያ የተገደለው በዋቶች ሲራ ነው። የተገደለው የዋት ሰዎች አዲስ አበባ ከገባችሁ በኋላ የታገላችሁለትን መስመር ስታችኋል በማለት በግልጽና በፊት ለፊት ሲሞግት ስለነበር ነው። በአንድ ወቅት ከዚሁ ጋር በተያዘ በሰጠው ማብራሪያ ኃይሎም ከደርግ ውድቀት ማግስትም 1988 ዓ.ም ተመረጥ በአንድ ሆቴል በሴራ ፖለቲካ እንደተገደለ እኛም እናውቃለን። የትግራይ ህዝብም ሆነ ኢትዮጵያውያን ያውቃሉ። ምክንያቱም ህዋት በሴራ ፖለቲካም የካበተ ልምድ ያለው ነው። ኃይሎም አሪያም በግፍ ተገድሏል። አገዳደሉም እስካሁን ያልተፈታም እንቆቅልሽ እንደሆነ ነው። የኢትዮጵያ ህዝብም እናውቃለን ብንናገር እናልቃለን ብሎ እንጂ ለምን እንዳጠፉት ያውቃል። ምክንያቱም ኃይሎም ከህዋቶች የተለየ አቋም ነበረው። የታገልንለትን አላማ ስተናል ይል ነበር። የታገልነው ለራሳችን ሳይሆን ለህዝብ ነው የሚል አቋም ያንጸባረቅ ነበር። ዲሞክራሲ አላመጣንም፣ ህዝብ አልጠቀምንም፣ ፍትህ አላረጋግጥንም የሚል አቋም ነበረው። በአቋሙም ተወዳጅ ነበር። በሀቅ ነበር የሚሰራው። ሜጀር ጀነራል ኃይሎም በተለይ በወታደሩ ዘንድ ተሰሚነት ነበረው። በጠቅላይ ሚኒስትሩ ዘንድ ግን ይጠላ ነበር። እርሳቸውም እርሱ አይታዘዝም ይሉ ነበር። በህገ መንግስቱ መሰረትም የኢትዮጵያ ጦር አዛዥ ጠቅላይ ሚኒስትሩ ናቸው። ግን ጦሩ የሚታዘዘው ለኃይሎም ነበር። በእነዚህ ነገሮች አንድ ቀን ስልጣኔን ይቀማል በሚል ያንን ዝናውን አልፈለጉትም። በባህሪያቸውም ጠቅላይ ሚኒስትር መለስ ዜናዊ ተወዳጅ አዋቂናም የሚቀናቀናቸውን ሰው ለማስወገድ ወደኋላ የማይሉ ናቸው። ለዚህም በነ ዶክተር አረጋዊ በርሄም በነ ግደይ ዘርአጽዮን የሆነው ትክክለኛ ማሳያ ነው። በረሃ ላይ ብዙ ሰዎች ተባረዋል፣ ተገድለዋል። ኃይሎም የዛ ሴራም አንድ ሰለባ ነው ብለን እናምናለን። ግልጽ ነው። አንድ ጀነራል በአንድ ሆቴል በተራሱ አይገደልም። ይሁን የፍርድ ሂደቱስ እንዴት ነበር? ምስክሮችስ ተሰሙ? ምን አይነት ምርመራስ ተደረገ? የሚሉ ነገሮች ለህዝብ ግልጽ አይደሉም በማለት ነበር ኃይሎም አሟሟት ዙሪያ ጠበቅ ያለ ጥያቄን ሲጠይቅ የነበረው። በነገራችን ላይ ህዋት በግድያ ማድበስበስ የሚጠረጠረው በሜጀር ጀነራል ኃይሎም አሪያ ብቻ ሳይሆን በሌሎችም መሰል ሰዎችም ጭምር ነው። በዚህም ጀነራል ኃይሎም አሪያ ጀሚል በሚባል ሰው ተገደለ። ጀነራል በርሄም በሚስቱ ተገደለ። የጸጥታው ሹም ክንፈ ገብረ መድን በሻለቃ ጸሐይም ተገደለ። የፕሮፓጋንዳው ባለሙያም ገብረ መስቀል ኃይሉም ታሞ ሞተ። አርቲስት ኢያሱ በርሄም በድንገት ሞተ በማለትም የሰዎቹ ግድያና አሟሟትም በግጡም ሳይታወቅ በደፈና የተወገዱ ሰዎች አሉ። በእነዚህ ሰዎች ግድያ ዙሪያ የሚያነፈንፉም ቢሆኑም የገጠማቸው እጣ ፈንታም ተመሳሳይ ነው። የማነ ንጉስ እየደጋገመ በኃይሎም አሪያ ግድያ ዙሪያ አዲስ ፋይል ተከፍቶ ይጣራ የማለቱ ጉዳይ በዚህ ዙሪያ ያሉ ሰዎችን ክፉኛም ከንክኗቸዋል ተብሎ ይጠረጠራል። ከአካባቢው የወጣው መረጃ እንደሚያመለክተው ከሆነ በለቱም የዚሁ ግድያ ሰለባ የሆነው የማነ ንጉስ ብቻ ሳይሆን አብረውት የነበሩት የመከላከያ
አባላትም ጭምር ናቸው። መረጃዎች እንደመለከቱት ከሆነ የማንም ዋት ከትግራይ ከተወገደ በኋላ የተለያየም የሰባይ ስራዎችን እሰራለው በሚል ወደ ትግራይ ክልል ያመራ መሆኑ ታውቋል። በዚያም በተለይ በመቀሌና አከባቢዋ ሰፊውን እንቅስቃሴ ሲያደርግ የነበረ መሆኑ ታውቋል። የማን የተገደለው በትላንትናው ለት በተመሳሳይ ስራ ከመቀሌም በቅርብ ርቀት ላይ በመትገኘውና ህዋኔ በተባለች መለስተኛ ከተማ አከባቢ መሆኑ ታውቋል። የማን ንጉስ በትግራይ ክልል በደቡብ ምስራቃዊ ዞን በህንጣሎ ወጀራት በተባለ ቦታ እንደተወለደ የህይወት ታሪኩም ያስረዳል። እስከ አራተኛ ክፍል በዚያው አከባቢ በሚገኝና ዋሽራ በተባለ ትምህርት ቤት ትምህርቱን ተከታትሏል። ሰባተኛና ስምንተኛ ክፍልን በርካታ ኪሎ ሜትሮችን በእግር በመጓዝም አሁን ህይወቱ ባለፈበት ህዋንም ከዚያም ማይነሪና አዲጉደም በተባሉ አከባቢዎች ነው ትምህርቱን የተከታተለው። ከዚያም በኋላ ከፍተኛ ትምህርቱን ደግሞ በመቀሌ ዩኒቨርሲቲ ገብቶ በታሪክ ንዑስ ነዜጋ በመምህርነት የተመረቀ መሆኑን የህይወት ታሪኩም ያስረዳል። የማንም ከዚያም በኋላ የተሰማራው በመምህርነት ሙያ ነበር። በዚህም በአዲስ አበባና በመቀሌ የተለያዩ ትምህርት ቤቶች በመምህርነት አገልግሏል። መምህር የማን ንጉስ ገብረ ሚካኤል የፈንቀል የትግራይ ወጣቶች ህዝባዊ እንቢተኝነት እንቅስቃሴ አመራርነቱ ነው በሰፊው ሊታወቅ የቻለው። ህዋትን በማስወገዱ ረገድ ህዝባዊ እንቅስቃሴን ለማካሄድ ገና በአንድ ወቅት የዛሬ 5ና 6 ዓመት በህዋት እስር ቤት ይያለም ያሰበው መሆኑን ነው የማን ንጉስ እየደጋገመ የሚናገረው። ከአሜሪካ ድምጽ ሬዲዮ ጋር በአንድ ወቅት በነበረው ቆይታም የእንቅስቃሴ በ2008 ዓ.ም ተመረተ አከባቢ በዚያም በእስር ቤት የተጀመረ መሆኑን አስረድቷል። እኔ ወደዚህ እንቅስቃሴ እንድገባ ያነሳሳኝ ዋና ምክንያትም የህዋት አምባገነንነት የህዋት ኢዲሞክራሲያዊነት ነው። ህዋት የታገለለትን አላማ ስለዘነጋና የትግራይ ህዝብ ደግሞ በዚህ ስራ ተጠቃሚ ስላልሆነ ልክ እንደ ቄሮና ፋኖ አይነት እንቅስቃሴ ትግራይ ውስጥ በመፍጠር እነርሱን ማስወገድ የሚል እንቅስቃሴ ነው ካለ በኋላ በነገራችን ላይ ጽንሰ ሐሳቡ የተጀመረው እስር ቤት ነው። ከዚያ በኋላ ወጥተን በማህበራዊ ሚዲያ የምንተዋወቅ ፈንቅል ብለን ከስድስት ወራት በፊት አደራጀን። አሁንም በእንቅስቃሴ ላይ እንገኛለን። ዋናውና ቀዳሚው አጀንዳችን ግን ህዋትን ማስወገድ ነው። ህዋት በዲሞክራሲ ምርጫ ህገ መንግስቱም በሚፈቅደው መሰረት ሊወገድ አይችልም። በህዝባዊ እንቢተኝነት ጫና በመፍጠር ፈንቅል በማለት ይወገዳል ብለን ይህንን እንቅስቃሴ ጀምረናል ሲል ነበር የተናገረው። በግድያው ዙሪያም ከትግራይ ጊዜያዊ አስተዳደር የኔ የሚባል ማብራሪያ ተሰጠበት ሲሆን የብልጽግና ትግራይ ከፍተኛ አመራር አቶ አጎስ ወልደ ኪዳን የየማነ ንጉስ መገደል የተጓዝንበትና የኖርንበት ያለው ታሪካችን መገለጫ ነው ሲሉም ድርጊቱን በግላቸው አውግዘዋል። የጦርነት ታሪክ የጦርነት ጀግንነት የዋሊት ጉዞ ሺህ አመት ኖርንበትም መገዳደል መጠፋፋት መፈናቀል በመጥፎ መደሰት በክፋት መንጫጫት መቼ ይሆን ለሰው ህይወት ክብር ለሰው ልጆች ሰላም የምንጨነቀው? ከትላንት አልተማረን ዛሬም መረዳት አልቻለን ነገም ዚሁን ቀጥልዩን በማለትም አመራሮም ቅሬታቸውንና ሀዘናቸውን በቁጭትና በጥያቄ መልክ አንጠልጥለው በመተው ገልጸዋል። በቀጣይ የማነ ንጉስና ከሱ ጋር የነበሩት የጸጥታ ኃይሎች ጭምር እንዴት ተገደሉ ማንስ ገደላቸው የሚለውን ጉዳይ በተመለከተም በሂደት በሚመለከተው የመንግስት አካል ይጣራል ተብሎም ይታሰባል። የተለያዩ የኢትዮጵያ ዜናዎችን ትኩስ መረጃዎችን የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን።